ወንበር ላይ ወጣ አላስ ወንበር ላይ ወርጅ ዙርስቲ ላ ራጀነትከ ማማሳ ኮረጀነትከ እስቲ እንዴ ኢኔብል አኔ የእግዚአብሔርን ክብር የእግዚአብሔርን ክብር በመድረቱ ላይ በመድረቱ ላይ በኃይል በኃይል ከሚገልጡ ሰዎች ውስጥ ከሚገለጡ ሰዎች ውስጥ ውስጥ አንደኛው እኔ ነኝ አንደኛው እኔ ተክቸው ነኝ ኢኔብል አኔ ይዘምራለሁ ዘምራለሁ አጋንንቱ ይሄዳል አጋንንቱ ይሄዳል ቃል ይሰብካለሁ ቃል ይሰብካለሁ ትውልድ ይነሳል ትውልድ ይነሳል መልኬ መልኬ ጥቁር ነው ጥቁር ነው ውስጤ ግን ነጭ ነው ውስጤ ግን ነጭ ነው ስለዚህ ስለዚህ በተለያየ ቋንቋ በተለያዩ ቋንቋዎች ካሁን በኋላ ካሁን በኋላ በአማርኛ በአማርኛ በእንግሊዘኛ በእንግሊዘኛ በአረብኛ በአረብኛ በስዳመኛ በስዳመኛ አገለግላችኋለሁ አገለግላችኋለሁ ሃሌሉያ የታ ጥብጣባ እንልታይሶ አላታግሙያ ያ በመንፈሱ ነካኝ አትረፈረፈኝ ሀገር ምድርያየ በቅባቱ ነካኝ እልልታ ጥብጣባ ይሰማ አገዘኛ ገዘኝ አገዘኛ ገዘኝ አገዘኛ ገዘኝ አገዘኛ ገዘኝ ረዳኝ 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 የኔማ የኔማ ሰላም የኔማ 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 ደስታ የኔማ እዚያለም አይደለም በመንፈሱ ነው በብርም በወርቅም የማይለካው በወንጌል ሞኝነት በአም ሃሌሉያ እኔ በቤቴ ምንድን ነው የማየው ሰው አታክልት እንደሚያጠጣ ማለት ነው ትልቅ የሆነ ምንጭ ትንሽ አይደል ጣበጣብ የምርሳየው ማለት ነው ልክ ይሄ የቦምባ ዋሶ ከፍቶ በኃይል እንደሚፈስ እጅግ በጣም ማለት ነው እስከዛሬ ታሽጎ ያለው ትንሽ ጣበጣብ የሚለው በትልቅ ፓወር ወጥቶ ሰፈሩ መንደሩ ሁሉ ማለት ነው የደረቀው አታክልቶች ሁሉ ሜራጆና ተከማ ማሳፕላ ኮራጀና ተከማ እስኪ ኢኔብል አኔ ከዚህ በኋላ ከዚህ በኋላ ሚደርቅ ሰው አይደለም በል ሚደርቅ ሰው አይደለም ኢኔብል እስኪ አኔ እጅግ በጣም እጅግ በጣም በትልቅ ክብር በትልቅ ክብር የእግዚአብሔር ክብር የእግዚአብሔርን ክብር በመድረቱ ላይ በመድረቱ ላይ በኃይል በኃይል እየዞርኩ እየዞርኩ አገለግላለሁ አገለግላለሁ በተለይ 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 ይሄ ሰው ይሄን ሰው ከስዳማ እንደዚህ አይነት ሰው ተነሳ እንዴ ማጋኖ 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 እ ኢየሱሳ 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 ተሰ ተምቢ እግዚአብሔር ሰው የታ እልልታ ሃሌሉያ ማይክ ያዝስቲ ዝም ብለህ እስቲ ሁለት ስንኝ ዘን ዝም ብለህ ዝም ብለህ አንኒ ኡር የሚተግነ ሻርባ ስንኝ እልልታ ጭምጨባ እስቲ ማጋነሆ አንኒ እልልታ ጭምጨባ ብቻ ዳንዳው ኢየሱስ ነው ዳንዳው ዳንዳው ሞቲቿ ነው ዳንዳው አንኒ አንኒ ዳንዳው ኢየሱስ ነው ዳንዳው ዳንዳው ሞቲቿ ነው ዳንዳው ሬኖዋ ካይሴ ባልቻ ፈኔ አኒ ማጋኒ ወ ማሪ ዳንዳው ሬኖዋ ካይሴ ባልቻ ፈኔ አኒ ሞቲቹ ወድሬሰንሱ ዳንዳው ኢየሱስ ነው ዳንዳው ዳንዳው ሞቲቿ ነው ዳንዳው ዳንዳው አናና ነው ዳንዳው ዳንዳው ኢየሱስ ነው ሚላስሲኒያኒ ሬኖዋ ካይሴ ባልቻ ፈኔ አኒ ማጋኒ ወ ማሪ ዳንዳው ሬኖዋ ካይሴ ባልቻ ፈኔ አኒ ማጋኒ ቹቻሉ ቹቻሉ ባራ ባራ ባቴይኬ ናኡሙሩ ማላሌሞ ሳውሞታ አጉሙሩ ባራ ባራ
ባደይገ ለኡሞሮ ማላለሞ ሳውሞታ አጉሞሮ እግዚአብሔር እንደዚህ ብሎኛል። ኢትዮጵያ ላይ ይሁን አውርቶ አውርቶ ደከሙ አይደል? ደከማቸው አይደል? ስላንተ ከዚህ በኋላ ጣላቶች እንደዚህ ይሆናሉ። እየመጡ እያንዳንዱ ተያሏትን ሁሉ በፊቴ መናዘዝ ይጀምራሉ። አሜን። ምን ነው ብድግ ብለ አሜን ብትለኝ? አሜን። አቤ ሃኒ ሙለክ ነው አማደበይ ተጎይ ሃኒ ታይጠይ ሐዋሪው እስራኤል ሃኒ ጨርኮ እስራኤል ታይጠይ እስራኤል ዲሶ ዲሮስ ኪዮዳፎ እስቢቶ ጨት ዳጋ መልክ ተያኒ አንራ ልክ ተያኒ ሃኒ ኩብቲ አሜን ይራርተ እሺ ደግሜ መልክቱ የሱ ነው እናንተን ጠየቅኳችሁ እንጂ የኔ ነው ቃል ከፋፋ አርገ ተቀበል አሜን ወይ የሚያሳድድ ሰው እንዶ ታሪኩ በሲዳሚኛ አምራል ግን ልንገሪ የሚያሳድድ ሰው ኳላ ነው ከፊት ነው የሚያሳድድ ኳላ ነው አንድ ቀን እሱ ከፊት አባሮ ያቃል አያቅም ሁሉ ጊዜ ከወዴት ነው ያለው ኳላ ኳላ አንድ እኛን ግን ወዴት ነው የሚያሳድደው ወዴት ስማኝ አንደኛ ሳሙኤል ላይ እንደምል ቃል አለ ሃና የምትባለው አንሴት ማይጸኖን የዘጋው እግዚአብሔር ነው ጂኒ አይደለም የሚገርም ነገር ግን ሰባቱ ወንበዴዎች እስኪፈለፈሉ ድረስ ጸጥ አለ ጌታ እስታ ተገበ ያለውን ጸጥ አለ በልበከ አጠገብ ያለውን ዘንድሮ በለውስቲ ሰባቱ ቢፈለፈሉም በለውስቲ ሰባቱም በለውስቲ የፊናና ልጆች በለውስቲ ለጨው ብላኩ በለውስቲ በዛው ይጣፋሉ ሳሙኤል ግን በለውስቲ ሲመጣ ከተማው ይጣላል መንደሩ ይጣላል ሐዋሳ ይጣላል አሜን አንተ ብድግ ብለህ አሜን በልሳለ ወይኔ አብነት እግዚአብሔር እንደዚህ አለ ደከማቸው አሳዶ ደከማቸው አንተ ምርጥ እግዚአብሔር ሰው ነህ ከሚቃወሙት እኔ አንደኛው ነበርኩ እነቱን ልንገራችሁ ኢየሱስ ጌታ አሜን ይሄው ስንት ቀን አገልግሎት ቶክ አንተ መቼ ነው የምትመጣው እኛ ጋር ይሄ አልመጣም ዛሬ ግን በተኛውበት ህልማይ ኢየሱስ ጌታ እንደዚህ የምጽፍ ይህ ሰው የምንነካ አይደለም የሚል ምን ነው እንዳልክ አንገት አልታንቀሳቀስ ብድግ ብለ አሜን በል አሜን አንተ ከዚህ በኋላ አትነካም ሃኛ አንጋ ከድሪስ ተበ አትዲክ ሰማቶ ያኔ አትዲክ እንሳይ ሆ ያኔ ኢየሱስ ጌታ አይሮ ማጋን ሃኛ ተባቶ ካደ አይሮ ያኔ አንተን ባይነኩ ይሻላልቹ አንተን ባይነኩ ይሻላልቹ እኔም ቢያንስ አፈን ዘግቼ ኖር ያለው እኔ ቢያንስ አፈን ዘግቼ ኖር ያለው ቢያንስ አንተን ባይነኩ ይሻላል እነት ነው ከዚህ በኋላ አሜን አዋሳ ላይ አሜን በአዋሳ ከተማ አሜን ሩቅ ላይ አሉ ነጮች ማን አለ ሲባል ሐዋርያው እስራኤል አለ አሜን እንዲህ እንዳትበል ጮህና አሜን በል አሜን ቅድም ብያቸዋለሁ እነዛ ከፍናና ማይጸኔ ተፈለፈሉ ወንበዴዎች ስድስቱ ቢቀሩ ለሳሙኤል ጉዱ ነበር ሰባቱ እስኪፈለፈሉ ድረስ ጸጥ አለ ጌታ ኢየሱስ ጌታ ለምን ዝም እንዳላቸው ታቃለ ጌታ እልል እሺ ወደ ሳሙኤል ሄዳለ የዮሴፍ ወንድሞቹ አንዳቸውም ሳይሞቱ የዮሴፍ ክብር እስኪፈጥን ድረስ የዮሴፍ ክብሩ እስኪፈጥን ድረስ የሚገርም ነገር አንዳቸውም ጉንፋን ያላዛቸው ነገር ግን ጠላቶቹ ናቸው አንተ ወዳጅን ሳይሆን ጠላቲን የምትወድ ሰው ነህ ስሙኝ እግዚአብሔር እንደዚህ አለ ያንተን መልካምነት ቀጥል ያንተን ፍቅር ቀጥል እግዚአብሔር እንደዚህ አለ አንዳንድ ጠብ ይያሉ አይደለም ሐዋርያው የሚመጡት አፖስቴ ተሰልፎ ይመጣሉ እግዚአብሔር እንደዚህ አለ እኔ እንደዚህ ብዬ ነበር የዛኔ እንደዚህ አርጌ ነበር እውነትም አንተ ጋር እግዚአብሔር አለ
ምን ነው እንዲያልክ? አሜን ይበል ባክህ። በጣም የምድረ በዳ ሰው ነኝ። በጣም ተነብያለሁ። ጠባይ ሐዋርያ እውነት አፖስትል በጣም ነው ሞዲ በጣም ነው ማከብር። ያው ቋንቋ ስለሚዘምር ብዙ አንገናኝም። I love you so much. ኢየሱስ ጌታ ነው። አንተ ማለት በጣም የሚወድ አባቴ ነህ። በጣም የማከብር አባቴ ነህ። ምንም ላንተ የሚተነበውን ቤት የለም። እግዚአብሔር ላንተ እድሜ ብቻ ብቻ ይስጥህ። አሜን ይበል ባክህ። አሜን። ብዙ ጊዜ አባጣውንም ጎርባጣውንም እያስ እየተሻገረ አኒ አይሮ ማጋኑ ያኔ አይሮ ማጋኑ አይሮ ማጋኑ አይሮ ማጋኑ እኛ የነሱ ፍሬ ነን። ስለዚህ የነሱን ውጥቀት የሚመኝ ጣላት ብቻ ነው። አሜን ይበል ባክህ። Wow, our brother, we love you so much. ጌታ ዘመነህን ይባርከው። ይገርመን አጨብጨብ ውስጥ ለጌታ ክብር። ሃሌሉያ። ዘርጉና እግዚአብሔር ይባርክ በሉት እሺ። አሜን። ድገሙና ባርኩት እግዚአብሔር ይባርክ በሉት እሺ። እንግዲህ ቶክቻው ሲል ሰማው ያኛው ቶክቻው ሲል ሌላኛው ቶክቻው ለካ አለ። ሃሌሉያ። እስቲ ዘርጉና እግዚአብሔር ጸጋውን ያብዛል በሉት እሺ። አሜን። ዘመን ዘር ትውልድ ይባረክ በሉት እሺ። አሜን። እግዚአብሔር ባንተ ላይ ተናገረው ቃል ሁሉ የጸና ይሁን በሉት። አሜን። ናስቲ እኔ አንተን ኢምፓርት ማድረግ ፈልጋለሁ። ቁም በእግሮቼ። ከዚህ ቀን ጀምሮ እግዚአብሔር ሆይ የተለየ ክብር በዚህ ሰው ላይ እንዲመጣ ጸልያለሁ። ይወለ አይኔን ተመልከት። በጣም የሚያመር በወርቅ ማንቆርቆሪያ ላይ ለአብነት የሚል የተጻፈበት የወርቅ ማንቆርቆሪያ ላይ ዘይታ ያለው አብነት ማን ነው? እኔ ራሴ አብነት ስምክ ነው? እሺ አይኔ ነኝ። ኢን ጂሰስ ኔም እሳት ይውረድበት። በቆመበት ስፍራ ሁሉ መናፍስቶች እንዳይቆሙ ታላላቅ ፈውሶች፣ ታምራቶች፣ ድንቆች፣ ምልክቶች በእጆቹ ላይ እንዲከናወኑ በኢየሱስም ስልጣን አዝዣለሁ። ለጌታ ክብር አጨብጭቡ እስቲ። እስቲ ለዚህ ልጅ ስጦ አሁን ለዘመረ ወንድማች። እኔ ዛሬ ገና ነው ያየሁት በአካል። ነገር ግን ይኸውልህ የእግዚአብሔር ዘይት በአንተ አናት ላይ ሲፈሳ ያለው አሜን። ከዝማሬ ባሻገር እግዚአብሔር በአንተ ውስጥ ያስቀመጠው የቀበረው ነገር አለ። ሁል ጊዜ ውስጥህ በመንፈስ ይቃጠላል። እግዚአብሔርን ቤት ነገር ስታይ ሁል ጊዜ ውስጥህ ሲቃጠላ ያለው በመንፈስ የእግዚአብሔር መንፈስ ወደ ሆነ ትንሽ ቤት ውስጥ በመንፈስ ያስገባኝ ያለውና ሶስት ሰዎች ብቻ ነው ማየው ከአንድ ጻን ጋር። እውነት ነው። እኔ ምስቴ ባለቤቴ ማለት ነው ልጄ በቅርቡ የተወለደ ትክክል ነው። ባለቤቴ ቤቲ ማናት? ባለቤቴ ነች። እግዚአብሔር አምላክ ባንተ ህይወት ላይ ልክ አሁን ለሱ እየጸለይኩ እግዚአብሔር መንፈስ ስላንተ እንዲህ የተቀጠረና የተገደበ ነገር አያለው። እግዚአብሔር አምላክ ከዙሪያ ላይ ቀጥረን ሲያፈርስ ነው የማየው። አሜን። ከዚህ በኋላ በልስቲ ከዚህ በኋላ አልገደብም በልስ አልገደብም አልያዝም በልስ አልያዝም ከቤተሰብ የመጣውን መርከም በልስቲ ከቤተሰብ የመጣውን መርከም አያገኘኝም በልስቲ አያገኘኝም በኔና በቤተሰብ ላይ አይሰራም በልስቲ በኔና በቤተሰብ ላይ አይሰራም። ሼካ ፕራዳባጃ እኔ ምልህ አንተ ጋር የፈውስንና አጋንንትን የማውጣት ጸጋ ላስተላልፍ። አሜን። ና ጨብጠኝ አይኔ ነኝ። ከዚህ ቀን ጀምሮ የተለየ የፈውስ የተአምራት አጋንንቶችን የማውጣት የመላእክት ዝማሬ ሰዓት ባንተ ላይ ይሁን በኢየሱስ። ጀነም የዘላለም ክብሬ እሱ ነው። ከመሬት አስቶ ያሳመረው ሕይወቴን ሞገሶን አብሶ ዛሬ ላየኝ ሰው ጌታ እንደዚህ ሰርቶ ማለት አልችልም። እጄ አረገችው አንሱት እስቲ ኦልሬዲ ከዚህ ከማይክሮ ሰከንድ ጀምሮ
ልክ እንደ ስፖትላይት አይነት የሆነ ትልቅ የሆነ ባውዛ እቤቱ ሲበራ አየው። መንገድ በሙሉ በብርሃን ተሞልቶ ነው ማየው። ይሄ ከፋሚሊ የሚመጣው ከርስ ከእንግዲህ በኋላ አንተን አያገኝህም። አሜን። ይልማ የሚል ስም ያለው አባቴ ነው። በቃ ተቆረጠ ከዛ። አጨብጭቡ ለጌታ ክብር ሃሌሉያ። ይዘራል ጌታ የአንተ እጅ አይቻለው ሁሉ ሲያበጅ። ይዘራል ጌታ በጭብጨባ እልልታ ለጌታ ሰይ። ይዘራል ጌታ የአንተ እጅ አይቻለው ሁሉ ሲያበጅ። እሺ ልጸልይልህ ላንተ ወንድሜ ና እስቲ ዛሬ ለአገልጋዮች ልጸልይ። ሚገርማችሁ እኔ እናንተ ዛሬ ነው በአካል የተገናኘን እንጂ ተገናኝተን አናውቅም። ላንተ መጸለይ እፈልጋለሁ። አንተን ሳይህ የዳንኤል አምደ ሚካኤል መዝሙር ዝም ብሎ ውስጤ ይፈሳል። ከእናቴም ከአባቴም የሚበልጠው መዝሙር ያንተ አባትህ እናትህ እግዚአብሔር ነው። ትክክል። ያሳደገ እግዚአብሔር ነው። ትክክል። እግዚአብሔር ሰው አንተ በምድረ በዳ ውስጥ ያደክ ሰው ነህ። በአንተ ህይወት ውስጥ ይሄ የምትለው ሰው አይደለም። እግዚአብሔር ብቻ የሚል ስም ነው። ብቻ እውነት ነው። እውነት ነው። እግዚአብሔር ሰው የእግዚአብሔር መልአክ አራት የታሸጉ ስጦታዎች ለአንተና ለአንድ ሴት ሲሰጡ አያለሁ። ስጦታው ውስጥ ማለት ነው ሁለት ወንድና ሁለት ሴት። አሜን። የሁል ጊዜ ጸሎቴና ምኞቴ ነው ልጅ። እኔ በመንፈሴ ቤቱ ሳይ ወንድና ሴት ብቻ ነው ያለው። ስንት ልጅ ነው የምትፈልገው አንተ? አራት ልጅ ነው የምፈልገው። ሁለት ወንድ ሁለት ሴት። ልጅ የምትፈልጉ እስቲ ቁሙ። በኢየሱስ ክርስቶስም ይሄው ስጦታ እናንተ ቤት ይክባ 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 በኢየሱስ ስም። አሁን አንተ ስንት ልጅ አለህ? አሁን ገና አልወለድኩም። ገና። ታዲያ ወንድና ሴት ብቻ እያየው ነው ስለ ለምን መልስ አሰጠኝም? አንተና ሚስት ሮዚ የምትባል ሴት ታውቃለህ? ባለቤቴ ናት። ከቅባት ባሻገር እግዚአብሔር ሆይ ከዚህ በኋላ ፋይናንሻሊ መቸገር አልፈልግም ብለ አምረስ ጸልያ ያለው የማይቋረጥ ምንጭ ከቤተ ሲፈልቅ እያሳየ አሜን። እጆቻችሁን ዘሩ። ከዚህ በኋላ በሉሲ ከዚህ በኋላ ፈጽሞ በሉሲ ፈጽሞ በፋይናንሻል አትቸገርም በሉት። በፋይናንሻል አትቸገር እግዚአብሔር አምላክ በሉሲ እግዚአብሔር አምላክ ኃይለኛ የፋይናንሻል ብሬክስሩ ሲያስገባ አያለው በሉት። ኃይለኛ የፋይናንሻል ብሬክስሩ ውስጥ ሲያስገባ ለኔም ይሁንልኝ አለ ጮሆ። አሜን ይሁንልኝ። እኔ ምል አባሴ በመንፈሴ ቆይ ድብልቅልቅ ያለ ነገር አያለው። በአንድ ቀን ሐዘንና ደስታ አልፋል። በአንድ ቀን ማለት ነው። ሰርጋ ያለው ለቅሶ ያለው እነት ነው። ምንድነው? ግራ ገባኝ። ታናሽ ወንድሜ ሞተው ለሰርግ 6 ቀን ሲቀር ለኔ ለራሴ ለሰርጌ 6 ቀን ሲቀር ታናሽ ወንድሜ ነው ሞተው። ተመልከቱ፣ ሰርግና ለቅሶ። ኤስ ከዚህ በኋላ በህይወት ዘመን ሁሉ የስብራት የሐዘን ዘመን ሳይሆን የደስታ ያሴት ማልቀስ ካለብህ የምታለቅሰው የደስታ ለቅሶ ይሆናል ማለት። አንድ ሰው ዘሎ ለኔም ይሁን ያለ ይሁንለት። ይኸውልህ ውስጥ ከአገልግሎት ባሻገር የሆነ እንትን መክፈት ትፈልጋለህ። ህፃናቶችና ወላጅ አልባ ወላጅ አልባ ህፃናትን እንደገና ደግሞ አቅመ ደካማ የሆኑትን ሰዎች ሰፖርት ማድረግ ትፈልጋለህ። ይሄ ነገር ውስጥ ይቃጠላል። የእግዚአብሔር መንፈስ ይኸውልህ በመንፈሴ ኦቶና ምናምን የሚል ቦታ ያሳየኛል። ምንድን ነው ያደግኩበት? ከሙሉ ወንጌል ጋር ምን ግንኙነት አለ? የሙሉ ወንጌል ቸርች አገልጋይ ነኝ። እልልታችሁ ለኢየሱስ። ከዚህ በላይ ጮት ያለው ሰው እልልታ። ሸንጎ በዳ ላይ ሲማክር ዳቢዶስ ሊያጠፋን ሲጥር ማነው ደርሶ የታደገ በመከራ መርከቡ። ከዚህ በኋላ እነዚህ እጆችህ የድንቅ እየጠራኝ ነው። ቀጥል። እሺ፣ የገረመ ሊንገድን ከሰራዊት ጌታ ከእግዚአብሔርና ከእሱ ውጭ እና ከባለቤቱ ውጭ የማውቀው አንድ ምስጢር ነው ማየው። ይሄ ሰው ቀኝ ሰው የለም፣ ግራ ሰው የለም፣ ማንም የለም። በእድሜ ዘመኑ ማን ያለው ጌታ ብቻ ነው። አገባ፣ ባለትዳር ነው። ግን ልጅ ከወለደን በኋላ እንዴት አድርገን እናሳድጋለን? የግድ መቆየት አለብን ብሎ
እንቆይ ብሎ ያረጋው ነገር አለ። ከግዜ በኋላ አሁን ደሞ እንወልዳለን ብላችሁ ታስቡ ልጅ አታችኋል። Yes. እስመት በውስጥ ያለ እግዚአብሔር እንዲያለ እንኳን ልጅ ወልደ ያለ በርካታ ሰዎች ባንተ እስከሚያርፉ ድረስ አሜን። እኔ ካንተ ጋር ይሆናለሁ። አሜን። ዙሪያ ሁሌ ባዶ ነው አይደለም። አንድ ጉዳይ ቃል ልግባለህ። እዚህ መታል 50 ሺህ አሁን ልስጥህ። እስቲ አሜን። አንድ 50 ሺህ አሁን ልስጥህ። ቀጥሎ ማን ነው? እኔ አንተ መጠቀም ከቻልኩ ማለት ነው። ከቻልኩ በጎኔ መቆም እሺ ምትለኝ ከሆነ በህይወት እስካለው ድረስ ማን ነው? በህይወት እስካለው ድረስ በእድሜ ከኔ ታላቅ ደን ትችላለህ። አራት ልጆች አሉኝና ልክ አንተ እንደ አመሰኛ ልጅ አድርገህ በጎኔ ሊቆም ዛሬ በጌታና በዚህ ጓይ ፍት በጌታና በዚህ ጓይ ፍት ለዞም ያውል ቃል ኪዳን በረከት ዲቦራ አሉ። ልክ እንደነሱ ማነው እንደ ልጅ ሆኘ ማነው ብታጠፋ ማነው ከነቆሻሻ ጭቅጭምር ልሸከመ ጥሩ ኮንክ ጥሩ ነገር ላይክ በቃ በወጣው በገባው ቁጥር በጎኔ ሊቆም ከዚህ ቀን ጀምሮ በጌታ ስም ቃል ይገባለሁ። ምን እንደምተው እስከል ፈልጋለሁ እና ሁሌ እንዳለቀሰን ነው ቤት ዘክተን አብረን ነው እንጸልየው። ጥላውን ማለት ከቴዲ አፍሮ በላይ ኢትዮጵያን የሚያነቃነቀ ሰው ነው። በዚህ ማለት አንድ ወቅት ላይ ቴዲ አፍሮ መዝሙር አወጣ ተብሎ ተወርቶ እሱ ነው እና ግን ያለበትን ሁኔታና አብረን ነው ቤት ዘክተን እንጸልየው። እንደዚህ ነው አይደለም ሚኖረው ኖሮ እና ቤት ውስጥ አብረን ነው እንጸልየው ያልፍልናል እና አገልግል በጽድቅ ጌታን በቤት ውስጥ ቤት ነው ዘክተን እንጸልየው። ዛሬ እሱ እዚህ እንደሚመጣ ራሱ አላውቅም። ዝም ብለን ነው የመጣነውና አይዟችሁ ና ሁለታችሁም ነው ና ባለው ያኛው ነው ኑ ከዚህ ቀን ጀምሮ እግዚአብሔር እናንተ ወደዚህ እኔ ደግሞ ለሁለታችሁ 25 25 ሺህ ብር ሰጣችኋለሁ። ቼክ ይዛችኋል? ቤት ነው ተላችሁ መጣችሁት? ስለዚህ 25 25 ሺህ ብር እኔ ለሁለቱ እሰጣቸዋለሁ። ለሱ 50 ሺህ ብር ሰጣለሁ አይደል? ከዚህ በኋላ ችግር የሚባል ወደ ቤታቸው ወደ ዘመናቸው በኢየሱስ ስም አይደርስም። እስቲ ደስ ያለው ሰው ጮሆ አሜን ይበል። እስቲ በኃይል አሜን በሉ ባካችሁ። አሜን። አፖስትልዬ ወይ አንተ 25 25 ብለሃል። ሶስቱን ዘማሪዎች ናቸው። እንደያንሳችሁ እኔ 25 25 ጨመርኩ ሶስቱም 50 50 50 ሺህ አሁን ነው መዘመር ያለው። አጥምጨባ ለኢየሱስ ከዚህ በረሰ እንፈነፍ ያርኮይ ለሂድ እጂ ይከፈዳ ጭምጨባ ለልታ እንፈነፍ ያርኮይ ለሂድ እጂ ይከፈዳ በፊቴ አደጂ ይከፈታ ያደጂ በጭምጨባ ይከፈታ በፊቴ አደጂ ይከፈታ በፊቴ ያደጂ ይከፈታ በፊቴ ያደ ተሰብራ የሁን የናሱ ደጂ ለህን ራመን ያለኝ ከልካይ ገና ሄዳለሁ ጨለማውን ጥሼ እሻገራለሁ በጭምጨባሴ እንፈነፍ ያልኩኝ ለህን እጂ ይከፈታ ጭምጨባ ቱርሴ ለህን እጂ ይከፈታ በፊቴ ያደጂ ከሆንኩለት በላይ መነቦን ኩለት መነቦን ኩለት መነቦን ኩለት ጭብጨባ ህይወት ያማረ ወሶን ያገኘውለት ጌታን ያገኘውለት የተቀበልኩት ለት አንደበቴ ልክበት በብዙ ምስጋና በብዙ ጭብጨባ በብዙ እልልታ ገብቶኛል ቀመጥ ውስጤ ይላል ገና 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 ይላል ገና ውስጤ ይላል ገና ውስጤ ይላል ገና ውስጤ ይላል ገና ይላል ገና ውስጤ ይላል ገና ይላል ገና መስከነ ሚገርም ነገር ነው።
አንድ ሰው ጮሆ እግዚአብሔር ትልቅ ነው ይበል እስቲ። ደግሞና በኃይል እግዚአብሔር ትልቅ ነው በል እስቲ። እግዚአብሔር ትልቅ ነው። ሃሌሉያ። እሺ እግዚኦ ፓስተር ምን ተሰማ እንደ እና ይል ባይዘይ ሐዋርያው ወንድሙ ሞላ ከኔም በክርስትናም በአገልግሎትም የሚቀድም ታላቅ የእግዚአብሔር ሰው ነው። እግዚአብሔር በኃይል የሰራበትና የተጠቀመበት የእግዚአብሔር ሰው ነው። ስለሱ እስቲ በእልልታ በጭብጨባ ለእግዚአብሔር ክብር ስጡ። እስቲ በደንብ ለጌታ ክብር አጨብጭቡለት። እስቲ ኢየሱስ ጌታ ነው። እኔ 21 ነው ምናምን አመቴ ነው ወገበንተና በአገልግሎቱ ዓለም ውስጥም በምን እሱ ግን ከኔም በላይ ነው፣ ይቀድማል። እግዚአብሔር በጣም የተጠቀመበት በተለይ በኢትዮጵያ ምድር ላይ በዚህ በዴሊቨራንስ አገልግሎት በሂሊንግ አገልግሎት በኃይል እግዚአብሔር የሰራበት ሰው ነው። ኢትዮጵያ ውስጥ ብቻም ሳይሆን በተለያዩ አይነት ዓለማት ዞሮ እግዚአብሔርን ስራ የሰራ ትልቅ የእግዚአብሔር ሰው ነው እና እስቲ በእልልታ በጭብጨባ ስለሱ ለእግዚአብሔር ክብር ስጡ። እስቲ እግዚአብሔር የተባረከ ይሁን። እስራኤል ዳንሳ ራሱ ብቻ ሳይሆን ስሙም ተቀብቷል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ከተናገረው ነገር ለሌሎች ማካፈልን አትርሱ አለ። እኔ በጣም ነው የገረመኝ ሐዋርያው ዲዲያም እስራኤልም በየቻናሉ ሳይ በየቦታው ለድሆች መድረስ፣ ለወደቀ አገልጋዮች መድረስ ይሄ የወንጌል አንዱ ክፍል ስለሆነ ጉባኤው እኔ አሁን ተቃውሞ የተለያዩ ነገሮች ክርስቶስ ኢየሱስም ላይ ደርሷል። አዲስ ነገር አይደለም ይሄ። ምክንያቱም ጌታ ኢየሱስ ስደት ነበረበት፣ ስሙ ይጠፋ ነበር። ይሄም ዋው ትልቅ ቢግ ዲል አይደለም። ዋናው ግን ለረጅም ዘመን እግዚአብሔር ሰዎችን እንዲያስነሳ ስንጸልይ፣ በደርግ ዘመን በጃንሆይ ጊዜም ስንጸልይ እግዚአብሔር ደግሞ እነዚህን አስነሳ። ክብር ለሱ ይሁን። ደስተኞች ናችሁ? ክብር ለሱ ይሁን። በእውነት እግዚአብሔር ይድረስላችሁ። አሁንም ምድሪቱ እኔም አሁን ሳስበው እንደ 29 አመት ሰው ነው ማስበው፣ ስለራስ ሳስበው ገና ብዙ መስራት የምፈልገው ነገር አለ። እናንተን ሳይ ደግሞ እታደሳለሁ፣ እናንተን ሳይ እበረታለሁ። እንደውም ሐዋርያው ዲዲያ ዛሬ ለአገልጋዮች ነው ሲል በዛ መሬዳ ሲጨርስ የሚቀጥለው የኔ ነው እያልኩ እየጠበቅኩ ነው። የሚቀጥለው የኔ ነው። እግዚአብሔር ያድሳል። እግዚአብሔር ያድሳል። አረ ግዴላችሁ፣ መንግስት ቆጥቦ ያለው ገንዘብ ነው። በደንብ አሜን በሉ። እግዚአብሔር ያድሳል። የኢትዮጵያን አገልግሎት በእነዚህ ብላቴናዎች በእናንተ ያድሳል። በምድሪቱ ላይ ተአድሶ ይመጣል። አንድ ነገር ልናገር፣ በጣም ገርሞኛል። መዝሙራቸው በጣም የሚገርም ነው፣ ግን ላይፋቸው እንዲህ ነው። እንግዲህ እንዲህ ነው እየተዘመረ ጓዳ የሚያስለቅስ ነገር ቢኖርም መዝሙርን አያቆምም። እቤት ውስጥ መከራ ቢኖርም ስብከት አያቆምም። ውጣ ውረድ ቢኖርም አገልግሎት አይቆምም። አንድ የገባው ሰው አሜን ይበል። ምክንያቱም አገልግሎቱ በትንሣኤው ኃይል ስለተቃኘ በምንም መከራ ውስጥ ያላችሁ ሰዎች አትቆሙም። በምንም ችግር ውስጥ ያላችሁ ሰዎች አትቆሙም። ጠላታችሁ ይቆማል፣ ተቃዋሚ ይቆማል፣ አንተ ግን ትቀጥላለህ። አንድ ነገር ብዬ ልጨርስ። ስለ ወሬ የወሬ መንፈስ እያልን እንገሳለን አይደለም? እስቲ እንዲህ በሉ፣ አላወራም አልሰማም በሉ። አይሰማም? አላወራም አልሰማም። እንግዲህ ማውራት የፈለገ ሰው ነው የማይናገር። የወሬ ኔትወርክ እንዲበጠስ አታውራ፣ አትስማ። እኔ በጣም ተደንቅ ያለው ምንም ቃላት የለኝም። ምን ልበል እስራኤል፣ ምን ልበል ስላንተ? ብዙ ነቢያቶች አሉ። ያንተ መድረክ እኮ የኢየሱስ መድረክ ነው።
ያንተ መድረክ እኮ የጌታ መድረክ ነው። ቆልፈ ሳትይዝ እነዚህ ልጆች ሁሉ ወልደ ገና እግዚአብሔር ገና የማይቆጠሩ ሐዋርያት፣ የማይቆጠሩ ነቢያት፣ የማይቆጠሩ አስተማሪዎች፣ የማይቆጠሩ ወንጌላውያን፣ የማይቆጠሩ አገልጋዮች ካንተ አገልግሎት ይወጣል። አይሰማም? በደንብ አሜን በሉ። ሐዋርያው አሁን አንድ ነገር በጣም ይገርመኛል። እስራኤልን ማጥፋት እንዴት ይቻላል? ፀሐይ ማቆም ይቀላል። ብዙ ናቸው ልጆቹ፣ ብዙ ነቢያት እኮ አሉ። አንተ እንዴት እሱ ነቢይ ነው፣ ይሄ ነቢይ ነው፣ ያ ነቢይ ነው። አሁን አንተ ስትነካ እየተባሳ ይሄዳል። አይሰማም? አይሰማም? ተነካ ማለት መውለድህን ትቀጥላለህ። ተነካ ማለት ነቢያት መነሳት ይጀምራሉ። ተነካ ማለት ሐዋርያቶች ይጀምራሉ። ተነካ ማለት በምድሪቱ ላይ በዓለም ላይ እግዚአብሔር ያሰፋል። እኔ በሕያው እግዚአብሔር ራሴን ሰጥቻለሁ። ከዚህ አገልግሎት ጋር ከእናንተ ጋር የእኔ ቤተ ክርስቲያን እንደ ሕፃን ከእናንተ ጋር መሮጥ እፈልጋለሁ። መሮጥ እፈልጋለሁ። መሮጥ እኔ ከጌታ ሐሳብ ጋር መሮጥ እፈልጋለሁ። እስቲ በደንብ አሜን በሉ። አንድ ጊዜ ይሄ ጉባኤ የተባረከ ጉባኤ ስለሆነ ሐዋርያውንም እኔ ግን ነቢይ ብልህ ነው ደስ የሚለኝ፣ አትከልክልኝ። ነቢይ እስራኤልንም እስቲ ዝም ብላችሁ እግዚአብሔር ይባርካችሁ በሏቸው። ድገም ውስጥ ድገም ውስጥ ጸጋውን ለመካፈል ከተለያየ ቦታ የመጣችሁ እናንተም እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። አሜን። የእግዚአብሔር ሰው ይኸውልህ፣ ዛሬ እንጸልያለን። ያንተም አገልግሎት በተለየ አይነት ዳይሜንሽን እግዚአብሔር እንደሚያስነሳ እየተናገረኝ ነው ያለው። ያንተንም የእግዚአብሔርንም ልብ የሚያሳርፍ አንተ ቤት ውስጥ ሳሙኤል የሚባል ሰው ሲነሳ ያለው። ነቢዩ ሳሙኤል ልጄ ነው። ልጅ ነው፣ ልጄ ነው። በከባድ ኃይል ትነሳላችሁ እንደገና። እስቲ ለጌታ ክብር አንድ ሰው ያጨብጭብስ። ለጌታ ጨብጨባችሁ ከባድ። የመቶ ሺህ ብር ቼክ ሰጣችሁ፣ ይኸው 50 ሺህ ብር። ስለዚህ 50 50 ይዛችሁ፣ ይሄ ጅማሬ ነው። ይሄ የመጀመሪያ የደረጃ መነሻ ነው። አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። እኛም ከጎናችሁ ነን። I love you so much. ተባረኩልኝ።